የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እናድሳት ብለው የተነሱ የተሃድሶ መናፍቃን ፕሮቴስታንቶች የሚያነሷቸው ጥያቄዎች ላይ የተሰጡ ኦርቶዶክሳዊ መልሶችን ላለፉት 8 ተከታታይ ሳምንታት ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ ክፍል 9 እንድትከታተሉ እንጋብዛለን። አብረን እንከታተል። እንደ ማጠቃለያ ምናነሳቸው ሁለት ነጥቦች ናቸው የሚኖሩን። የመጀመሪያው በየነጥቦቹ በየረሶቹ የተነሱ ቢሆንም ሰብሰብ አድርገን ለተመልካቾቻችን ለማቅረብ ያህል የነዚህ ሰዎች በተለይ ራሳቸውን ተሃድሶ ዘኦርቶዶክስ ብለው የሚጠሩት በተለይ ኢትዮጵያ ውስጥ በጣም ሰፊ ቢሆንም በዓለም አቀፍ ደረጃ ማለት ነው፣ የመጨረሻ ግባቸው ምንድን ነው? እንደው በተለይ ከሶስቱ አንጻር ማውራት እንችላለን ወይ? ለምሳሌ ከክርስትናውና ክርስቲያኖች ህይወት አንጻር፣ ከሀገርና ከትውልድ አንጻር፣ ከባህልና ከሴት አንጻር የመጨረሻ ግባቸው ምንድን ነው ተብሎ ይገመታል? አጠቃላይ ግቡን ስናስበው እንደ አጠቃላይ አሁን አባታችን እንዳሉት ነው። ዓለም አቀፋዊ መልክዓ ምድራዊ ጂኦፖለቲካል የሚባለው ነው እና እንደተባለው ኢትዮጵያ የራሷ የሆነ ነጻነት፣ የራሷ የሆነ ታሪክ ያላት ሀገር ስለሆነ በተለይ ደግሞ ይሄ ብዙ ለጥቁር ህዝብ የሚለጠፉትን ታሪኮች የምታፈርሰው ኢትዮጵያ ናት። ለምሳሌ ጥቁር ታሪክ የለም ይባላል። ይሄን የሚሉበት ምክንያት ምንድን ነው? የአብዛኛው የአፍሪካ ታሪክ ከኢትዮጵያ ውጭ የቃል ታሪክ ነው፣ ኦራል ትራዲሽን ነው። የተጻፈ እንግዲህ የላቸው። ታሪክ ማለት የተጻፈ ነው የሚሉትም ለዚህ ነው። ለምን? የአፍሪካ ከኢትዮጵያ ውጭ ያለ ታሪክ የቃል ስለሆነ። ስለዚህ ታሪክ ማለት የተጻፈ ነው። አፍሪካውያን ደግሞ የተጻፈ ታሪክ ስለሌላቸው ታሪክ የላቸው የሚለውን ድምዳሜ የምታፈርሰው ኢትዮጵያ ናት። ከእነሱ ቢበልጥ እንጂ የማያንስ ብዙ መጽሐፍ አላት። እንደው እነሱ እያጋዙትም እየወሰዱትም ያላለቀ አሁንም አለ። ጥቁሩ ባሪያ ሆኖ ተገዥ ሊሆን የተፈጠረ ነው የሚለውን አስተሳሰባቸውን የምታፈርሰው ኢትዮጵያ ናት። አልተገዛችም። ነጭ ጥቁሩን አሸናፊ ነው የበላይ ነው የሚለውንም የምታፈርሰው ኢትዮጵያ ናት። በአድዋ ላይ የተፈጸመውን የምናስቀው ነው። ከዚህ የተነሳ እንግዲህ ለካ ጥቁር ነጭን ማሸነፍ ይችላል፣ እኩል መዋጋት ብቻ ሳይሆን ቀና ብሎ ማየት ብቻ ሳይሆን ከዛ አልፎ ማሸነፍ ይችላል የሚለውን ሀሳብ እንዲባንን ያደረገው የአድዋ ጦርነት ነው። ይሄ ደግሞ ኦርቶዶክሳዊ መንፈስ ነው። ስለዚህ በተለያየ መንገድ ኢትዮጵያን ማጥቃት፣ ብዙ ነገር ማድረግ፣ ሃይማኖቷን ማጥፋት በካቶሊክ ሚስዮናውያን ተሞከረ፣ በተለያዩ የፕሮቴስታንት ሚስዮናውያን ተሞከረ። ብዙ ጥፋት ደርሷል፣ ግን ጨርሶ ማጥፋት አልተቻለም። ይሄ እንዳለ ሆኖ ደግሞ አሁን አባታችን እንዳሉት አፍሪካውያን ራሱ አሁን ይሄ ፕሮቴስታንቲዝም እና የመሳሰለው በቅኝ ገዢዎቻችን የተጫነብን ነው፣ ለባርነት የዳረገን ነው። ስለዚህ እውነተኛ ሐዋርያት የሰበኳት በቅኝ ገዢዎች ሳይሆን በእውነተኛ ሐዋርያት የተሰበከች አፍሪካ ቤተክርስቲያን እንፈልጋለን እያሉ ነው። ይሄን ሁሉ የምታሟላ ደግሞ የኢትዮጵያ ቤተክርስቲያን ናት። በራሷ ፈቃድ፣ በራሷ ሐዋርያ፣ በኢትዮጵያዊ ጃንደረባ የተቀበለች ናት። በማንም ላይ ግፍ አላደረገችም። ስለዚህ ይህን ሁሉ የምታሟላ ኢትዮጵያ ስለሆነች አሁን ደግሞ ጥንት የነበሩት ፍለጋዎች በዘመኑ መገናኛ ስለቀነሱ የኢትዮጵያ ቤተክርስቲያን ከፍተኛ እድል ነው የተከፈተላት። አባታችን እንዳሉት በስሟ ብቻ ያምኑ የነበሩ ደቡብ አፍሪካውያን ነበሩ ኢትዮጵያን ቸርች ብሎ የከፈቱ። አፓርታይድን ለማፍረስ ራሱ እነ ታቦ ምቤኪ የቅርብ ጊዜው፣ ከዛ ፊት እነ ማንዴላ፣ ሌሎችም እነ ዋልተር ሲሱሉ የመሳሰሉት የጸረ አፓርታይድ ታጋዮች የተፈጠሩት ኢትዮጵያን ቸርች ከተባሉት ቤተክርስቲያኖች ነው። የነጻነት መንፈስ ራሱ ጸረ አፓርታይድ መንፈስ የተፈጠረው ኢትዮጵያን አስበው ከተቋቋሙት ኢትዮጵያ ቤተክርስቲያን ብለው ካቋቋሟቸው ምንም በቃ ስለ ኢትዮጵያ ምንም ነገር ሳይኖራቸው በስም ብቻ ያምኑ ነበር። መምጣት አቅቷቸው በዚህ ወደ ኢትዮጵያ ለመምጣት ዚምባብዌ ላይ እየቀሩ አሉ፣ የሞቱ አሉ። ቅርብ ጊዜ አባታችን እንዳሉት መጥተው ክህነት ተሰጥቷቸው ኦርቶዶክሳውያን ሆነው ተጠምቀው ሄደው አባቶችም ጎብኝተዋቸዋል አሉ። እኔም አይቻቸዋለሁ፣ እግዚአብሔር ፈቅዶልኝ። ስለዚህ አሁን የኢትዮጵያ ቤተክርስቲያን ከጠነከረች፣ ከበረታች፣ ከኖረች አፍሪካን በሙሉ ኦርቶዶክሳዊ የማድረግ እድሏ በጣም የተመቻቸ ነው። እኛ ሳንሄድ ነው እኮ እየመጡ ያሉት። ሶስት በ1990 ስንት እንደሆነ ዓመተ ምሕረቱን አላስታውስም፣ ዘጠናዎች ውስጥ ነው። ሁለት ከሩዋንዳ አንድ ደግሞ ከኮንጎ ዛየር መጥተው በራሳቸው የኢትዮጵያ ቤተክርስቲያን እውነተኛ ክርስትና ናት አስተምሩ ብለው መጥተዋል እና በማህበረ ቅዱሳን ሶስት ወር ያክል ተምረው ተጠምቀው ሂደዋል። እኛ አዘጋጅተን እንጠብቃቸዋለን እያሉ ነበር፣ ግን መሄድ አልተቻለም፣ በተለያየ በስንፍና በተለያየ ምክንያት። ስለዚህ የኢትዮጵያ ቤተክርስቲያን በጣም መንገዷ አፍሪካውያንን ክርስቲያን ለማድረግ በጣም በጣም መንገዱ ክፍት ነው፣ የተመቻቸ ነው።
ስለዚህ አፍሪካውያንን ደግሞ ፕሮቴስታንት አድርገው ባህል አልባ አድርገው ምን አድርገው ኢትዮጵያ ቤተክርስቲያን ከሄደች ግን ኦርቶዶክሳውያን ሊሆኑ። ስለዚህ የሚሻለው የኢትዮጵያ ቤተክርስቲያን ከምንጩ ማድረቅ። የኢትዮጵያ ቤተክርስቲያን ከምንጩ ፕሮቴስታንት ከሆነ አፍሪካውያን ተስፋ የሚያደርጉን ነገር ይጠፋል ማለት በቃ። ፕሮቴስታየው ኢትዮጵያን ፕሮቴስታንት ናት አለቀ፣ ሪፈረንስ ይጠፋል። እና ዋና አጠቃላዩ ይሄ ነው። ከዚህ ጋር የተያዙ እንግዲህ ኢትዮጵያ እንዲህ ከሆነ ፕሮቴስታንታዊነት የሚሰብከው ምዕራባዊ ባህል ነው። ይሄ የተለያየ ታሪክ አጥኚዎች ያሉት ነው። ፕሮቴስታንት ሚስዮናውያን በዋናነት የሚሰብኩት የራሳቸውን የባህል የበላይነት ነው። እንደ ዴቪድ ሊቪንግስቶን የተባሉት ሚስዮናውያኑ ለቅኝ ገዢዎች ለባሪያ ንግድ መንገዱን የጠረጉት እነሱ ናቸው። ስለዚህ ፕሮቴስታንት ማድረግ ማለት ኢትዮጵያ ለምዕራባውያን የገበያ ፍጆታ፣ ይሄ ለካፒታሊስቱ የሸቀጥ ማራገፊያነት ምቹ ማድረግ ማለት ነው። እስኪ እንዳሁን ስናስበው ኦርቶዶክሳዊ የሆነ አንድ ሰውና እንደው ተሐድሶ ፕሮቴስታንት የሆነ አንድን ኢትዮጵያዊ እንመልከት። አሁን የኢትዮጵያ ብዙ ቅርስ ያለው አንድ ገዳም ቢቃጠል እንደ የበለጠ የሚቆረቆረው የትኛው ነው? ኦርቶዶክሳዊ ነው ፕሮቴስታንታዊ? ፕሮቴስታንታዊ እንደውም ምናልባት ይሄ ሲባል ሁሉንም ሰው አንድ አይነት ማድረግ አንችልም። ቀና ልቡና ያላቸው ለሀገር ለወገን የሚያስቡ ፕሮቴስታንቶች አሉ፣ ኢትዮጵያዊ የሆኑ አሉ። እነዚህን እናከብራቸዋለን። ግን በአብዛኛው ሲታይ ግን ጸረ ኢትዮጵያ፣ ጸረ ባህል፣ ጸረ ማንነት መንፈስ ነው የሚሰርጽባቸው እና ኢትዮጵያዊ የሆነ ነገር ቢጠፋ ብዙዎቹ ምኞታቸው እንደውም ባለማወቅም የጥፋቱ ተባባሪ የሚሆኑም ሳይኖሮ ላይቀሩ ይችላል፣ እንኳንስ ጥፋቱ ሊያስቆጫቸው። እና በአጠቃላይ ይሄ ነው ማንነትን ማጥፋት ነው። እና የተሐድሶ ግብና ዓላማ ይሄ ነው። ትንሽ በነጥብ በነጥብ ለማስቀመጥ አንደኛው ግላዊነት፣ መለያየት፣ በቡድን ወይም በአንጃ መከፋፈል ስር እንዲሰድና በዚህ መጠላላት እንዲሰፍን ማድረግ ነው። ፕሮቴስታንት በጠባዩ ተሐድሶ ያው ስለሆነ ግላዊ ነው። ጌታን ራሱ የግል አዳኝ ነው የሚለው ሁሉ ነገር የግል ነው። ቤተክርስቲያን ግን የጋራ አንድነት ነው። ክርስቶስ ራስ ነው፣ እኛ አካል ነን። እውነተኛዋ ቤተክርስቲያን እንደ አካል ነው። በቃ በአካል የተለያዩ ሕዋሳት አሉ፣ ግን አንድ አካል ነው። በቃ አንዱ ሲመታ ምንድነው አፍንጫ ሲመታ ይኔ ያለቅሳል እንደሚባል ነው። ፕሮቴስታንት ግን ሁሉ ነገር በግል ነው የሚያደርገው። ስለዚህ ግላዊነት ነው። እምነትም የግል ነው በፕሮቴስታንት። መጽሐፍ ቅዱስንም እንደፈለገ ነው የሚረዳው የሚተረጉሙ። ስለዚህ የግል ዶክትሪን አለ፣ የግል ስርዓት አለ፣ የጋራ የለም፣ የጋራ ጾም የለም፣ የጋራ ምንም ነገር የለም። ስለዚህ ቡድናዊነት፣ ግለሰባዊነት ነው የሚሰፍ ነው። እንዲህ ባለበት ሁኔታ በጣም ክፍልፍል ያለ ዲኖሚኔሽን ባለበት ሀገር እንደው ስለ ሃይማኖት እንተውና ስለ ሀገር እንኳን ጉዳይ አንድ ሆኖ መስማማት ይቻላሉ? ሊቻል ይችላል፣ ግን መንገዱ ሩቅ ነው። ግን ኦርቶዶክሳዊነት መንፈሱ ካለ ግን ለዚህ ነው በአድዋ ሁሉም አንድ ሆኖ ሆ ብሎ የሄደው። ሁሉም ኦርቶዶክሳዊ ነው ማለት አይደለም፣ መንፈስ ግን ኦርቶዶክሳዊ ነው። መንፈሱ ኦርቶዶክሳዊ ነው። በነገራችን ላይ በእውነት ኢትዮጵያ ውስጥ ያለው እስካሁን ያ ኦርቶዶክሳዊ መንፈስ አልተሸረሸረ። ብዙዎቹ ፕሮቴስታንት ሆነው እዛ ውስጥ የሚያዩ ነገር ባያስደስታቸው እንኳን እኮ የእምነት መልክ ያላቸው ኦርቶዶክሳዊ ለዛው ስላላጡት ነው እንጂ ፕሮቴስታንትማ የምር ሲዘልቅ እኮ በአውሮፓና በአሜሪካ የሚሆነውን እያየ ነው። ሳር የሚያስበላ እንደዚህ አስጎንብሶ እንደ በቅሎ እና እንደ ፈረስ የሚጋልብ ነው። Celebrate Jesus. Some people are fasting, but they're going to eat the fulfillment from above. Wake up! Stand up! Okay, I see food outside. Look at that. Look at that food. Be quiet! Be quiet! Okay, go and eat. Go and eat. Go eat outside. Go quickly. Eat quickly. Eat quickly. Today, no time, no time. You eat quickly. Limited time today. በጣም የሚያሳዝን ነው። እኛ ጋር ያለው ለዛውን ያላጣው ኦርቶዶክሳዊ መንፈስ ስላላጣ ነው። እና እንዲህ መበታተንን፣ እርስ በርሳቸው የማይገናኙ የተቆራረጡ ብዙ ደካማ መንጋዎች እንዲኖሩ ያደርጋል፣ አንድነትን ያጠፋል። ይሄ ደግሞ ለማህበረሰብም ለሀገርም ለምንም አደጋ ነው። ብትንትን ያለ ወደ ተለያየ አቅጣጫ እንደሚሄዱ በጎች አይነት ነው። ለረኛ ያስቸግራሉ ለመሰብሰብ። መበታተን የፕሮቴስታንት አንዱ አላ ብትንትንትንትን ማለት
ሌላው ሁለተኛው በራሱ ማንነት ታሪክ ባህል የማይተማመን የሌሎች ጥገኛና አድናቂ የሆነ ትውልድ መፍጠር ነው። ቅድም አባታችን ያሉት ማለት ፕሮቴስታንት የሆነ ሰው በኢትዮጵያን ቅዱሳን እንደ ቅዱሳን እንኳን ባይቀበላቸው ታሪካቸውንም ጭምር ነው የማይቀበል። ለምሳሌ አንድ ሰው በአቡነ ኢየሱስ ማ ቅድስና በገዳማ ህይወታቸው በበረከታቸው ላያምን ይችላል። ቢያንስ እንግዲህ የኢትዮጵያ ታሪክ ግን አካል ናቸው፣ ይህን ግን ይቀበላሉ። በአቡነ ተክለ ሃይማኖት በምልጃቸው በገድላቸው ላያምን ይችላል፣ ግን የኢትዮጵያ ታሪክ ግን አካል ናቸው። በቅዱስ ያሬድ በዜማ በመሳሰሉ ላያምን ይችላል፣ ግን የኢትዮጵያ ታሪክ አካል ነው። ቅዱስ ያሬድ ከኢትዮጵያ ቀርቶ ለዓለም የሚተርፍ ነው። ግን ይህ ሁሉንም ነው የሚያስጠሏቸው። ሁሉንም ኢትዮጵያዊ የሆነ ነገርን ሁሉ ከሃይማኖት እና ከዚህ ጋር ከኦርቶዶክስ ጋር ስለሚያገናኙት ኢትዮጵያዊነታቸውን ነው አጥበው የሚያወጡባቸው። እና ኢትዮጵያዊ ስለሆነ ነገር ስለ ራስ መቆርቆር አይኖርም። ሰው ደግሞ የራሱን ባጣ መጠን የግድ የሆነ ቦታ መጠጋት ይፈልጋል። ምክንያቱም አሁን ባዶ ሆኖ መቆየት አይችልም። ጠርሙስ እንኳን ውሃውን ስናወጣው የግድ አየሩ ይገባል። ባዶ ሆኖ መኖር አይችልም። ስለዚህ በኢትዮጵያዊነትን በጠላ ባላወቀ መጠን የሌሎች ጥገኛ ነው የሚሆን፣ የሌሎችን ታሪክ የሚያደንቅ የሌሎችን ሁኔ። ለዚህ እኮ ነው አሁን ብዙ በማወቅም ይሁን ባለማወቅ ብዙ ወጣቶች ወንድሞ እህቶቻችን ስለ ቅዱሳን፣ ስለ ዜና አበው፣ ስለ አባቶች ህይወት በኢትዮጵያ ታሪክ ላይ ታላላቅ አሻራ ስላሳረፉ ኢትዮጵያዊ ጀግኖች ከማወቅ ይልቅ ስለሆነ ኳስ ተጫዋች፣ ስለሆነ ፊልም አክተር፣ ስለ ሳምንታዊ ደመወዙ፣ ስለሚጫወትበት ክለብ፣ ስላገባው ጎል ወይም ፊልም አክተሩ ስለሰራው ፊልም፣ ስለ ምናምን ስላገኘ ሽልማት የበለጠ የሚያውቅ ብዙዎች አሉ። ይሄ እንግዲህ ሳናቆ መሸርሸር ማለት ጥሩ ያን ማወቅ ኃጢአት ነው እያልን አይደለም፣ ግን ቅድሚያ ሊሰጠው የሚገባ የቱ ነው? የበለጠ እኔን የሚመለከተው የቱ ነው? የሆነ ሀገር ሆሊውድ ላይ የሆነ ፊልም የሰራ አክተር ነው ለእኔ የበለጠ ቅርበት ያለው ወይስ ኢትዮጵያ ውስጥ ለምሳሌ በአጼ ልብነ ድንግል ዘመን ግራኝ ሲዋጋ ትልቅ ተጋድሎ ስላደረገ አንድ ጀግና ስለ አንድ ሰው ነው ማወቅ ያለብኝ? የትኛው ነው ለእኔ የሚቀርበው? ነው ሰው የራሱን ሳያውቅ ሌላውን ቅድሚያ ይሄዳል ነው እንጂ ከተቻለ በየመንደሩ በዓለም ሁሉ ያለውን ታሪክ ብናውቀው ጥሩ ነው። ከተቻለ ግን የራስን የመጥላት ወይም ለራስ ዋጋ ሳይሰጡ ግን መሆን የለበትም። ሌላው ሶስተኛው ፕሮቴስታንቲዝም እና ተሐድሶ አንድ ስለሆኑ የሚያፈጥሩት ምንድን ነው? ማንም ሰው መጽሐፍ ቅዱስን እንደፈለገው መተርጎምና በተረዳው መንገድ መኖር ይችላል የሚለው አስተሳሰብ፣ እንዲሁም ደግሞ ለመንፈሳዊ አባቶች፣ ለቤተክርስቲያን፣ ለአንድ መዋቅር፣ ለሲኖዶስ፣ ለአንድ ተቋም መገዛት አያስፈልግም፣ በዚህ በአንድ ጥላ ስር መሰብሰብ አያስፈልግም። ስለዚህ ምንድን ነው የሚሆነው? ማዕከላዊነትን ያጠፋል፣ ስርዓት አልበኝነትን ነው የሚያነግስ። ሁሉም ልክ እንደ ዘመነ መሳፍንት ነው የሚሆን። በዘመነ መሳፍንት ላይ ተደጋግሞ የተነገራል፣ መጽሐፍ ቅዱስ ላይ ባለው ዘመነ መሳፍንት፣ በመጽሐፈ መሳፍንት ማለት ነው። ሁሉም በፊቱ ደስ ያለውን ያደርግ ነበር። ማዕከላዊ የሆነ ዳኝነት የለም። ሁሉም ጽድቅ መሆን ኃጢአት ነው ብሎ የሚበይነው እሱ ራሱ ነው። ስለዚህ ስርዓት አልበኝነትን ያነግሳል። ጤነኛ ማህበረሰብ እንዲጠፋ ታላቅ ሚና እየተጫወተ ነው። ለዚህ ነው እንግዲህ ያለኛ ክርስቲያን የለም ብለው የጀመሩት ተሐድሶዎች፣ ሪፎርሚስቶቹ፣ ፕሮቴስታንቶቹ ማለት ነው፣ ከእነሱ ውጭ ያለ ሁሉ ወንጌል ያልተሰበከ ያልበራለት የጠፋ ያልዳነ ሲሉ እንዳልነበረ፣ አሁን ደግሞ ሌላ ጥግ ላይ ሄደው ግብረ ሰዶማውያንም ክህነት መቀበል ይችላሉ፣ አንድ የህይወት መንገድ ነው፣ አማራጭ የህይወት መንገድ ነው፣ አይወገዝም እያሉ ነው ያሉት። ከዛ ጋር ማንኛውም እምነት የራሱ የሆነ ጥሩ ነገር ስላለው ከእያንዳንዱ እምነት ያለው ጥሩ ነገር ሲደመር ነው ወደ እውነተኛ እውነት ወይም ወደ በለጠ እውነት የምንደርሰው እያሉ ነው ያሉ። ከኤክስክሉዚቭ ቴዎሎጂ ተነስተው ወደ ኢንክሉዚቭ ቴዎሎጂ ነው ይሄዱ። መጀመሪያ ኤክስክሉዚቪስት ነበር ማለት ከእነሱ ውጭ ያለው ማንም ክርስቲያንም አይደለም ነበር፣ ስህተት ነው ነበር። አሁን ከዛ ጥግ ተስፈንጥረው ደግሞ ሌላ ጥግ ሄደው በሂንዱም በቡድሃውም በምኑም ሳይቀር ጥሩ ነገር አለና ያን ሁሉ ስንደምረው ነው ጥሩ እውነት የሚገኝ እንጂ ክርስትና ውስጥ ብቻ ያለም ጥሩ ነገር ያለው እያሉ ነው ያሉ። እንግዲህ ይሄ ምንድን ነው? እንደፈለግኩን የሚል መጠል ሁሉን ነገር የሚለኩት ራሳቸው ስለሆኑ ወደዚህ ነው የሚያመጣው። እና ፕሮቴስታንቲዝም ሄዶ በቃ በመጽሐፍ ቅዱስ እውነተኛነት አላምንም፣ በክርስቶስ አምላክነት አላምንም፣ እኔ ኃጢአት አይደለም እየተባለ እኮ ነው ያለ። አሁን ለምሳሌ በአውሮፓ በብዙ ሀገሮች ግብረ ሰዶማዊነት ኃጢአት ነው ብሎ ማስተማር ወንጀል ነው፣ ያስከስሳል። ምን አገባ መብቴ ነው፣ ሌላ አማራጭ መንገድ። አዎ ወደዚህ ነው የሚያደርሰው። እንደፈለግኩን ማለት በመጨረሻ ላይ አጥር ቅጥር የሌለው ሁሉም ልክ ነው ወደሚል፣ ሁሉም ልክ ከሆነ ደግሞ ልክ የሆነ ነገር አይኖርም ማለት ነው። ወደዛ ነው የሚያደርሰው። አራተኛው ፕሮቴስታንቲዝም መሰረታዊ የክርስትና ነባራዊ እሴቶች ከሆኑ መከራ መቀበል፣ ራስን መካድ፣ መስዋዕትነት መክፈል፣ ሌሎችን ማገልገል፣ ራስን መግዛት እንደዚህ ከሚሉ ነገሮች ይልቅ ምኞትን ማሳካት፣ ራስን ማስደሰት፣ ለራስ ቅድሚያ መስጠትን እና የመሳሰሉትን እንደ ዋና ግብ አድርጎ ያስተምራል። ይሄ ከክርስትና ጋር ተቃራኒ በእነሱ አስተሳሰብ አሁን ትህትና
ራስን ዝቅ ማድረግ ተገባይነት የለውም። ይሄ ምንድነው የሚሉት ራስን መጉዳት ነው፣ ራስን መቅበር ነው፣ የበታችነት ስሜት ነው ይላል። የበታችነት ስሜት እና ተተና እንዳደለ ለዚህ ነው እነሱ ራሳቸውን በጣም ራሳቸውን ያስተዋውቃሉ፣ ይከባሉ። ኦርቶዶክሳዊ መንፈስ ደግሞ ተተና ነው፣ ስለራስ ሳይሆን ስለሌላው ድግነት መናገር ነው፣ ሌላውን ማገልገል ነው፣ መስዋዕትነት ነው፣ ስጋን መጎሰብ ነው። ፕሮቴስታንቲዝም ደግሞ ከዚህ ተቃራኒ ሆኖ ነው የሚሰብከው። ስለዚህ ፕሮቴስታንቲዝም በጠባዩ ለካፒታሊዝም ነው እንጂ የሚያዘጋጀው ለክርስትና ያዘጋጅም በእውነት እና ከዚህ የተነሳ እንደ ፕሮቴስታንቲዝም ምን ይሉታል? የፕሮቴስታንቲዝም ጎል እና ስብከት ሄልዝ ኤንድ ዌልዝ ነው ይላል። ጤና መሆንና ሀብት ማካበት። ክርስትና ደግሞ በጠባዩ እውነተኛ ክርስትና መከራ መቀበል፣ መስቀሉን መሸከም፣ ቢታመሙ እንኳን በአኮቴት መቀበል በመሳሰለው ነው እንጂ ለእግዚአብሔር ያለንን ፍቅር የምንገልጸው የሚለካውን በዚህ ዓለም ጤናና ሀብት በማግኘታችን ወይም ባለማግኘታችን አለ። እንዲያውም እውነተኛዎቹ የእግዚአብሔር ወዳጆች በዚህ ዓለም የሚቀበሉት መከራ ነው፣ መከራ ነው የሚቀበሉት፣ ልክ እሱ መከራ እንደተቀበሉ። ፕሮቴስታንቲዝም ግን ይሄን ይገለብጥና ብልጽግና፣ የብልጽግና ወንጌል የሚሉት ማለት ነው፣ መበልጸግ ነው፣ በዚህም በዛም መበልጸግ። ለዚህ ነው አሁን አንዱ ከመሬት ተነስቶ ፓስተር ነኝ ይላል፣ ሞኞች ይከተሉታል። በቃ መኪና ይገዛል፣ ቤት ይቀይራል፣ በቃ ነቢይ ነኝ ይላል፣ ገንዘባቸውን ይሰጡታል። የመኖሪያ መንገድ ነው እየተፈለገ ያለው እና ፕሮቴስታንቲዝም እንደዚህ በቃ ሀብትና ጤና፣ ድሎትና ምቾት ዋናው ትኩረት እንዲሆን ነው የሚያደርገው። በዚህ ሁሉ ሂደት ሲደመር ምንድን ነው የሚሆነው? አንድ ሰው ፕሮቴስታንት ከሆነ ለሀገሩ ባህል፣ ለራሱ ማንነት፣ ለሀገሩ ታሪክ፣ ለቀደሙ አባቶቹ ተጋድሎ፣ ድካም፣ ውጣ ውረድ ብዙም ዋጋ የማይሰጥ ለማወቅም ፍላጎትም ጉጉትም የማይኖረው ከዛ ይልቅ የሌሎች ሀገሮችን ዝርዝር ታሪኮች በማወቅ የተጠመደ በውጩ ቀለሙ ያልተለወጠ በውስጡ ግን የሌላ ሀገር ዜግነት ሳይፈልገው የተጫነበት ዜግነቱ የተቀየረ ናቹራላይዝድ የሆነ ዜጋ ነው የሚያደርገው። ክርስቲያን አለመሆኑ አይደለም የሀገሩንም ዜጋ አይሆን ብሎት የምር ተሐድሶ የምር ፕሮቴስታንት የሆነ ሰው ቅድም እንዳልናቸው እንደው እውነተኛ ኢትዮጵያውያን ከሚሆኑት አልፎ አልፎ እንደው እንደ ንፍሮ ጥሬ ከሚገኙት ባለፈ ያሉት ግን ኢትዮጵያዊ የሆነ ነገር ሁሉ የማይመቻቸው፣ የሚኮሰኩሳቸው፣ የሚያንገፈግፋቸው የሌላው የሆነ ነገር ግን ደግሞ በጣም ውሸት እንኳን ቢሆን እንደ እውነት ነው ብሎ የሚቀበሉ ናቸው። በቅርቡ የአስር ዓመት ጥናት ብለው ባቀረቡት ዶክመንት ላይ አንዱ ተናጋሪያቸው ይናገር የነበረው ቅድም ዲያቆን አረጋል ያልከውን ነው። የኢትዮጵያ ቤተ ክርስቲያን ሳትታደስ የአፍሪካ ቤተ ክርስቲያን ልትሆን ነው፣ ፍላጎታቸውን ወደ ሌላ ገልብጠውት ማለት ነው። እና አንዱ ይሄ ኢትዮጵያ የአፍሪካ ሃይማኖት እንድትሆን ስራ እየተሰራ ነው። ኦርቶዶክስ ሳትታደስ የአፍሪካ ቤተ ክርስቲያን መሆን አለባት ነው የሚለው። ኢትዮጵያ የአፍሪካ ባህላዊ ሃይማኖት እንድትሆን ሳትታደስ አንዱ ይሄ ነው። ወደ መዝጊያው ላይ ስንቃረብ ያነሳናቸው በተለይ ስልቶቻቸው ላይ መዝሙሮቻቸውም ይሄንኑ ነው የሚያስተጋቡት ማለት ነው። ግላዊነትን ለብቻ ይሄ ብልጽግና ሂደቱን ነው የሚያነሱት። እና ከዚህም አንጻር ምዕመናን በቂ ግንዛቤ ያገኛሉ ብለን እናምናለን። ማን ምን ያድርግ? ይሄ በእውነት በጣም ከባድ ጉዳይ ነው። በተለይም የመጨረሻው ግባቸው ላይ ትውልዱን ወግ አልባ ልቅና ፈት ስራ ተቢስ ማድረግ፣ በኃጢአቱ የማያፍር ደፋር ትውልድ ማድረግ፣ በአጠቃላይ የምዕራቡን ዓለም ተጽዕኖ ትውልዱ ላይ ለመጫን የሚያደርጉትን ነገር ነው የተመለከት ነው። እና ማን ምን ያድርግ? ከምዕመናን መጀመር እንችላለን። የቤተክርስቲያን አካላት አሉ፣ ሌሎች ባለድርሻ አካላትም ካሉ ከማን ምን ይጠበቃል? ይሄ ሁሉ ከሆነ እንግዲህ የእነዚህ አካላት አስቸጋሪ ሁኔታ ማን ምን ማድረግ አለበት? ተመልካቾቻችን በሶስቱም ቋንቋ ወደ እናንተ ያደረስናቸው መንፈሳዊ መርሃ ግብራት እኚህን ይመስሉ ነበር። ሳምንት ደግሞ በተለመደው ሰዓት እንድጠብቁም ከወዲሁ እንጋብዛለን። መሰናዶቻችንን ማየት ለምትፈልጉ ዘውትር ቅዳሜ ከ11 ሰዓት እስከ ምሽት 2 ሰዓት ተኩል እንዲሁም ደግሞ እሁድ ከረፋዱ 4 ሰዓት እስከ ቀኑ 8 ሰዓት ተኩል በድጋሚ የእሁዱ መሰናዷችን ዘውትር ሐሙስ ጠዋት ላይ 1 ሰዓት ላይ እንድትከታተሉ እንጋብዛለን። የቅዳሜው መሰናዶ ደግሞ ዘውትር ማክሰኞ ጠዋት 1 ሰዓት ላይ ወደ እናንተ የሚደርስ ይሆናል። ተመልካቾቻችን በመሰናዶዎቻችን ላይ ያላችሁን አስተያየት ዘውትር በስራ ሰዓት ማህበረ ቅዱሳን ዋናው ማዕከል መታችሁ መስጠት የምትችሉ መሆኑን ከወዲሁ እናሳውቃለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጾመ ነቢያት በሰላም አደረሳችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።